ተቀበተ ታንበን ያንተ ጀመረ ቲክቶክ ላይ ምናም ይልኩልኛል ነ አንዳንድ ወዳጆቼ ምናም ነገር በኔ ላይ ነው ብዙም ይቀለደው ጫዋታው ምናም ሶ እኔም እየተዝናናው ነው እሱ ቆያንዲ ላስረዳ አባዬ አቤት የፈጠራ ስራ ሰራውኩ ምን ሰራ ይሁን አባዬ ማለት ምንድነው አገልግሉቱ ማለት በቃላ ይሄንን አሁን እንደዚህ አፊ ላይ ሰክቼ ይሄንን ደሙ ሶኬት ላይ ከሰኩት እንደ መልአክ ነው ምበር በቃ እንዲ ነጭ ምናም ብርሃን አለ እንደሱ ነው ምበር አረረ አሪፍ ይመስላል እስቲ ሞክረው ብርሃኑ ነጋ ራችን በፊት አልገባ ነገር አለ እንዴ አንተ ከመምጣት በፊት ሳጠና ነበር ብራቮ ብራቮ ጀምራሃል ማለት ነው እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀ የሁሉንም አጉር ነው ያጠናው አዎ የ14ቱን አጉር 14ቱን 7ቱን ደግሞ ከየት አመጣው ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን የአርጀንቲና ዋና ከተማ ማናት ካርቱም እ ከዚህ ካርቱም አፍሪካ ውስጥ ታዲያ ማናት? ባለፈው ቦነሳሬስ ነው ብያለሁ። ሺት ደርሼብን ነበር። እሽት ማርግ ነበር። ደደ እሺ ወደ ሁለተኛው ጥያቄ። የሱማሌ ዋና ከተማ ማናት? አላት እንዴ? አላት እንዴ? ደደ መቋድሾ ማለት ያንተ አባት ስም ነው? ሂድ አባዬ አራት ያጠናው ነው እንዳትለኝ እና ምን ያደረኩኝ ነው አረ ዝም በልበናት ሶስተኛ ክፍል ፈተና ላይ የቤት እንስሳ ቃፍ ስትባል ዝም ቢያልክ ሰውየው ማትሪክ ልታልፍ ነው አረ ዝም በልበናት አንተ ምን አለብህ በጎንተኝተ አንተ ምን አለብህ በጎንተኝተ በጎንተኝተ ትገባውሲ አንተ ምን አለብ በጎኝ ተኝተ በጎን ተኝተ ባላ ቢጎረብ ምን አልከኝ ባላ ቢጎረብት በሆደ ወይ በጀርባ ተኝ ባያ ወተት የለውም ማረፋ የኔማ ባባዬ
በጠርሙስ ቀዳው ያው ወተቱ አረፋ እንደወጣ በጠርሙስ አይ ኖ ኖ ይሄ እንትን ነው ይሄ የኢትዮጵያውያን ባህላዊ ኦ ኖ እንዴ እን ያረባል ይመስለኝ እኮ ነው ወጥ አረቢ በነተውክ አረረረረረ አንተ ይሄ እስከ አጋድ በጣም ጥሩ ያደረጋችሁ ነው ይሄ አይ አላይክ ይሄ ደግሞ ኖርበት ሀገር ጠቅላይ ሚኒስትር ሰጥቶኝ ነው ለአድርገው የዩኤን ናሽናል አርሚ ላለን አስክ ቢ አርሚ ነው ያምርባል ደሞ ኮፍያ ምናምን ያምርባል ራስህ እንትን ሪስፔክት ብሮ በጣም ይመቸኛል እዚህ ጋር ብዙ ኮፍያ አለኝ አይ ካን ካውን ታቃል ምን አይ ኖ ሃቭ አናዘር ዋን አይ ሃቭ አናዘር ዋን ጀስት በደንብ አሳየኝ አባዬ እኔ በጣም ነው ደስ የሚለኝ እዩ ደቤ አጣ እየጠብ መንገዱ ሩቅ ነው አባታ ጎርባታ መንገዱ ሩቅ ነው አባታ ጎርባታ አባታ ጎርባታ መንገዱ ሩቅ ነው አቀበት ቁልቁለት መንገዱ ሩቅ ነው አቀበት ቁልቁለት ይወጣል ይወርዳል አቀበት ቁልቁለት ድጋምልኝ እስኪ መንገዱ ሩቅ ነው አባታ ጎርባታ መንገዱ ሩቅ ነው አቀበት ቁልቁለት ይወጣል ይወጣል አቀበት ቁልቁለት ፀሐይ ገርበብ ሲል ፀሐይ ገርበብ ሲል ሄዳ በቃ መሄድ ነው ምን ነው